ሰላም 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 እንዴት ናችሁ ሰላም ናችሁ ወይ ውድ ዶሮ አርቢዎች እንዴት ናችሁ ሰላም ናችሁ እኔ በጣም ሰላም ነኝ ዛሬም በአዲስ መረጃ መጥቻ ዛሬ ደግሞ ለአምስት መቶ ዶሮ ከዚህ በፊት ለአንድ 1 ዶሮ ሰርች ነበረ ዛሬ ደግሞ ለአምስት መቶ ዶሮ ምን ያክል ወጪ ገቢ ያለሁ የሚለውም ሰርች ያሳያችኋለኝ በጣም አጠራ ርጌን ያስቀመጥኩላችሁ እንግዲህ አሁን ባለው ሁኔታ ነገሮች እየጨመሩ ባሉበት ሰዓት ዶሮ እርባታ ብንሰራ ምን ያክል ያስወጣናል ምን ያክልስ ገቢ እናገኛለን የሚለው የብዙዎቻችሁ ጥያቄ ነው ጥያቄም ሊሆን የሚገባ ጥያቄ ነው ስለዚህ እጅግ በጣም ልታድምጡት ወይም ደግሞ ልታውቁት የሚገባ መረጃ ነው ማለት ነው ሙሉ ቪዲዮ መከታተላችሁን እንዳትረሱ ያ ማለት ያው ወጪውን አይታችሁ ገቢውን ሳታዩ መቅረት የለም ወይ ገቢውን አይታችሁ ወይም ወጪውን ሳታዩ መቅረት የለም ያ ማለት ተያያዥነት ስላለው አንድም ሳታቋርጡ ብትመለከቱ ይጠቅማቸዋል ብዬ አስባለሁኝ በጣም አጣራርጌን ያስቀምጥኩላችሁ በጣም ማሳሰቢያዎች እንደማስቀምጫ ያለው ብዙ ሰዎች እያስቸገራችሁ ያላችሁ ዶሮባታ ላይ ለኪሳራም ደግሞ እየተዳረጋችሁ ያላችሁ ለኪሳራ ቅርብም እየሆናችሁ ያላችሁ ብዙ ሰዎች ያላችሁና ጥንቃቄ እንድታደርጉ ሶስት ነጥቦችን አስቀምጭላችኋለኝ እጅግ በጣም ልትጠነቀቅ ይገባል የመጀመሪያው የቤት ኪራይ ነው የቤት ኪራይ አብዛኛዎቻችሁ በተለይ አዲስ አበባ አካባቢ ያላችሁ ሰዎች ቤት ስለማታገኙ አንድ ያገኛችኋትን ቤት በውድ ትከራ እያላችሁ ማለት ያ ማለት ስራውን ብተውት ይሻላል እንጂ አያዋጣችሁም ከዶሮቻችሁ አንፃር ማሰብ መቻል አለባችሁ መጀመሪያ ሁለተኛ ደግሞ ከምታገኙት ወጪ ከምታስገቡት ከምታስገቡ ገቢና ከምታስወጡት ወጪ ሂሳቡን ስሩት ከመከራየታችሁ በፊት ስራውን ስለወደዳችሁት ብቻ መስራት የለባችሁም ትርፋማ መቻል አለበት ስለዚህ ቀደም ብላችሁ ማሰብ ይኖርባችኋል ወደ እንደዚ ነገሮች አብዛኛዎቹ ማለት ይቻላል በተለይ በተለይ የአዲስ አበባ አካባቢ ላይ እርባታ መከፍቱ ሰዎች በጣም እያጋጠመን ነው በሚያስደነግጥ ሁኔታ ማለት ነው ምናልባት መቶ ዶሮም አ0 ብር የምትካባቢ ሰዎች አላችሁ እንዲሁም ደግሞ ለ500 ለ ዶሮ 78 ብር የምትከራዩ ሰዎች አላችሁ በጣም ጥንቃቄ ያድርጉ እኛ የምንመክረው ለ መቶ ዶሮዎች በታች መሆን መቻል አለበት ካልሆነ ግን ትርፋማ አያደርጋችሁ ማለት ነው ይህንን ማወቅ አስፈላጊ ነው የሚሆነው ሌላው ስለ መቶ ዶሮ ስናስብ አዲስ አበባ አካባቢ ያላችሁ ሰዎች ከ8-10 ዶሮ በአንድ ካሬ ውስጥ መያዝ ትችላላችሁ ያ ማለት የተስተካከለ የአየር ንብረት ያለበት ወይም ደግሞ በጣም ማይሞቅ በጣም የአየር ንብረት ያለበት ከዚህ ውጭ ግን ያላቸው ሰዎች በጣም ሞቃትና በጣም ቀዝቃዛማ አካባቢ ላይ የምሰሩ ከሆነ እንደ ቴምፕሬቸሩ ማለት ነው ያ ማለት አንድ እንቁላልጣይ ወይም ደግሞ እንቁላልጣይ ዶሮዎችን በምሰሩበት ሰዓት የሩም ቴምፕሬቸሩ ከ23 ዲግሪ ሴንቲግሬድ እስከ 26 ዲግሪ ሴንቲግሬድ ሞ መቻል አለበት ያ ተስማሚ ሙቀት ነው ለዶሮ እርባታ ማለት ነው በተለይ ለእንቁላልጣዮች ተመጣጣኝ የሚሆነው ደግሞ ለብራውን ዝርያዎች ማለት ነው ስለዚህ ከዚህ አንጻር ማወቅ ይኖርባችኋል አዲስ አበባ አካባቢ ላይ ካላችሁ ከ8 እስከ 10 ዶሮ በአንድ ካሬ ውስጥ ሜትር በሜትር በሆነ ቦታ ውስጥ መያዝ ትችላላችሁ ማለት ነው ከዛ ውጭ ያላችሁ ሰዎች ግን ጥንቃቄ አድርጉ ቦታችሁን አስለኩ ወይም ደግሞ ግብርና ተቋማት ሄዳችሁ ብታማክሩ የተሻለ ይሆናል ማለት ነው ሌላው ከዚህ ጋር የምናየው ቦታውን ምናልባት ልትገነቡም ትችላላችሁ እንዲሁም ደግሞ ልትከራዩ ትችላላችሁ ልገዙ ትችላላችሁ ቦታው ዋነኛ መስፈርት ያለበት ነፋሻማ ሞ መቻል አለበት በተለይ እንቁላል ለመስራት ከፈለጋችሁ ቤትኛው ማይነ መስፈርት ነፋሻማ ሞ መቻል አለበት ስለዚህ አየር ዝውውሩ እንዴት ነው የሚለውም በደንብ ማወቅ መቻል አለባችሁ የብዙ ችግሮች ምንጭ ስለሆነ ማለት ነው ሌላው መመገቢያ 13 ያስፈልጋችኋል አንዱ 300 ብር ነው ከዚህ በፊት ብር ነበር የሰራውላችሁ አሁን 300 ብር ነው ሌላው ደግሞ መጠጫ እንደዛው 13 ያስፈልጋችኋል 300 ብር ነው ጭድ ለጉዝጓዝ ጭድ ሶስት አይነት ጉዝጓዞች አሉ አንደኛው የቡና ገለባ ሁለተኛ የሰጋቱራ እንዲሁም ደግሞ የእንጨፍቅፋቂ ማለት ነው ወይም ደግሞ ጭድ ትጠቀማላችሁ ማለት ነው እነዚህ ሶስቱን የቡና ገለባ ጭድና ሰጋቱራ መጠቀም ትችላላችሁ ማለት ነው ስለዚህ እነዚህ በአካባቢያችሁ ላይ የሚገኘው መርጣችሁ መጠቀም ትችላላችሁ ማለት ነው ጉዝጓዝ አስቀምጠናል ሌላው የሰራተኛ ወጪ ነው ሺህ ብር አንድ ሰራተኛ ያ ማለት ለሶስት ወር ገቢ እስክታገኙ ድረስ ለሶስት ወር የሚቆዩ ስለሆነ ያ ማለት ከዛም በላይ ነው የሚቆዩት ግን ወጫችሁ መሸፈን ያለባችሁ ዶሮዎቹ ምርት እስከሚሰጡበት ድረስ ወይም ደግሞ ገቢ ማግኘት ስግድ ጀምሩ ስለሆነ የሶስት ወር የግድ ከእናንተ ይጠበቃል ማለት ነው ያ ማለት ዘጠኝ ሺህ ብር ለሰራተኛ ይጠበቅባችኋል የሁለት ወር ዶሮች ነው መገዙት ወይም ደግሞ አሁን ላይ እየተሸጠ ያለው እኛም ጋር እየተሸጠ ያለው እንዲሁም ደግሞ ሌሎቹም ጋር እየተሸጠ ያለው ማለት ነው ወይ ሁለት ወር ወይም ደግሞ ከዛ በታቸው የሆኑ ዶሮች ናቸው በዚህ አጋጣሚ መናገር የምፈልገው ነገር ብዙ ሰዎች የሶስት ወር ዶሮ እየጠየቃችሁ ነው ቁጥርም የላችሁም በጣም ብዙ ናችሁ በጣም በጣም ከሚባለው በላይ የሶስት ወር ዶሮ የለንም የሁለት ወር ዶሮ ነው ያም ማለት ለማዘዝ ከፈለጋችሁ ደግሞ የሁለት ወር ዶሮ 90 ብር ነው አንድ ዶሮ 90 ብር ነው ከዚህም በፊት የሶስት ወር ዶሮ ነበር 90 ብር አሁን የመኖ ጭማሪ የጫጭ ጭማሪ ስላሳየ እኛም ጭማሪ አድርገናል 90 ብር ነው የሁለት ወር ነው መኖ 2900 ብር ነው መኖ ስለዚህ ከዚህ አንጻር ማወቅ ይኖርባቸውን ትራንስፖርት ነፃ ነው ፉል ፓኬጅ ይዘን ስለምንሄድ ማለት ነው ስለዚህ ያላችሁበት እናመጣላችኋለን ግን ደግሞ 50 ዶሮ መቶ ዶሮ ዶሮ የምትፈልጉ ሰዎች ከኛ ጋር እንደማታገኙ በዚሁ ልገልጽላችሁ ፈልጋለሁ ያ ማለት ከእርባታ ለማውጣትም ለትራንስፖርትም መቸን ከ200 በላይ ያላችሁ ይዘንላችሁ እንመጣለን 200 ዶሮ አዛችሁ ደግሞ 500-600 ኪሎ ሜትር የምትጠሩ ሰዎች አላችሁ ከዚ አንፃር እናንተም ግምቱስ ማስገባት ያለባችሁ ለ ዶሮ እዛ ድረስ ይዘ መተን ምን ለማትረፍ ነው ምን ለማግኘት ነው የሚለውን ሂሳቡን መስራት አለባችሁ የራሳችሁን ትራንስፖርት አዘጋጅታችሁ ግን እርባታችን መተን ጭናችሁ መውጣት ትችላላችሁ ከ መቶ ዶሮ በላይ ከ መቶ ዶሮ በታች እኛ ጋር አታገኙም ይህንን ልብ አድርጉ መጀመሪያ ሳትደውሉ በፊት በፊት መቶ ዶሮ ስንት ዶሮ ትፈልጋላችሁ አቅማችሁ ስንት ነው የሚለውን ሂሳብ ሰርታችሁ ነው መደወል ያለባችሁ ማለት ነው ስለዚህ ከዚህ አንጻር ነው አዲስ አበባ አቅራቢያ ያላችሁ ትራንስፖርት ነፃ ነው ከ መቶ በላይ ከሆነ ትራንስፖርት ነፃ ነው እርባታችሁ ድረስ ነው የምናመጣ ያላችሁበት ድረስ ፉል ፓኬጅ ነው ያ ማለት መኖ ቫይታሚኖችን ኬሚካሎችን ጨምሮ መመገቢያ መጠጫዎችን መኖ ጨምሮ ዶሮችን ጨምሮ ይዘን ነው የምንመጣው ነው ስለዚህ ከዚህ አንጻር መረዳት ይኖርባቸዋል። ሌላው ከዚህጋር ጋር የምናየው የሰራተኛ ወጪ እንደተነጋገረ ዘጠኝ ብር ያስፈልጋቸኋል የቫይታሚን ወጪ አ500 ብር ያ ማለት በአንድ የሚገዛ ቫይታሚን ሳይሆን ሁኔታው ይህንንም ላይጠቀሙ ይችላሉ ዶሮች ምናልባት በስትረስ የሚቆዩ ከሆነ ረዘም ላለ ጊዜ ቪታ ወይም ደግሞ እንደዚህ ች ሱፐር የመሳሰሉ አሚኖ ቶታል የመሳሰሉ እነዚህ ቫይታሚኖች ሊጠቀሙ ይችላሉ በተለይ በትራንስፖርቴሽን ወቅት በመኖ መቀየር እንዲሁም ደግሞ በክላይሜት ቼንጅ እነዚህ ነገሮች በኢንቫይሮንመንታል ፋክተር በሆኑ ነገሮች የመለዋወጥ ሂደት ካለባቸው ዶሮች እነዚህ አይነት ቫይታሚኖችን ይጠቀማሉ ማለት ነው ከዚህም ሌላ በጣም ብዙ ቫይታሚኖች አሉ እነዚህ መጠቀም ትችላላችሁ ሌላው ደግሞ ዶሮዎች ምርት ላይ በሚደርሱበት ሰዓት ቫይታሚን መታገዝ ይኖርባችኋል ያ ማለት ወደ ምርታቸው ፈጥነው እንዲገቡ ለማድረግ የቫይታሚን አሰጣጣችሁ በጣም ወሳኝነት አለው ማለት ነው ከዛ ጋር ተያይዞ የ1500 ብር ብር የተቀመጠላችሁ አንዴ ገዝታችሁ የምታስቀምጡት ሳይሆን በጊዜ ሂደት ከዚህም ሊበልጥም ሊያንስም የሚችልበት ሁኔታ አለ ብዙ ብልጫት ባያሳይም ግን ይህን ያክል ወጪ ልታወጡ ትችላላችሁ ሌላው የክትባት መቶ ብር ነው ያ ማለት አንድ ጊዜ ሁለት ጊዜ የምከተቡ ክትባት ነው ያ ማለት የሁለት ወር ዶሮችን ከገዛችሁ የ ቀን ክትባት እንዲሁም ደግሞ የስ0 ቀናቸው ክትባት የ72 ቀን ክትባት እንዲሁም ደግሞ ለምርት ሲደርሱ አንድ የላሶታ ክትባት ያ ማለት ሶስት ክትባት ያስፈልጋቸዋል ምናልባትም እንደ ዶሮቹ ብዛት የሚወሰን ነው እነዚህ መቶ ዶሮች ካላችሁ ግን መቶ ብር የሁለት ክትባት ይችልላቸዋል ማለት ነው የሰባ ሁለት ቀኑ ብዙ ጊዜ በዶክተሮች ወይም ደግሞ ልምድ ባላቸው ሰዎች የሚከተብ በመሆኑ ክትባቱ የሚሰጡ ሰዎች እውቀትም ስለሌላቸው ከዛ አንፃር ልታገኙ ስለማትችሉ የሁለቱን ክትባት የ የአምስት ክትባት እንዲሁም ደግሞ ሁለት ወራቸውን ክትባት እነዚህ ላሶታ የኒውካስል ላሶታን መከተብ ትችላላችሁ ማለት ነው እነዚህ ወጪዎች ተቀምጦላቸዋል ሌላው ዶሮች 19 ብር ቅድም እንደነገርኳቸው ዶሮች ወደ 95 ብር ወጪ ያለባችሁ መኖ የሶስት ወር አንድ ዶሮ 68 ኪሎ ትመገባለች ያ ማለት 500ዎቹ ኩንታል ይመገባሉ ማለት ነው 34 የሚመገቡ ከሆነ አንድ ኩንታል 2900 ብር ነው 100 ኪሎ ማለት ነው 2900 ብር ነው አጠቃላይ 986 ድረስ ወጪ ይኖርባቸዋል የመን ነው ማለት ነው የተለያዩ ወጮች 1000 ብር ይኖርባቸኋል የቤኪ ላይ 150 ብር ቅድም እንደተነጋገር ነው የቤኪ በታች በያቸዋለ 50 ብር ይላቸዋለ 150 ብር የሶስት ወር ይኖርባቸኋል ማለት ነው ጠቅላላ ወጫችሁ ስንትሆነ ማለት ነው 227 ስድስት ብር ድረስ ጠቅላላ ወጪ ይኖርባቸዋል ይሄ የተቀመጠላችሁ ብዙዎቻችሁ ግራ የሚገባችሁ ነገር ይሄ ወጪ በአንድ የሚወጣ ነው ወይ የሚባለው ነው ይሄ በአንድ የሚወጣ ወጪ አይደለም ያ ማለት በሶስትወር ወር ጊዜ ውስጥ በየጊዜው የሚወጣ ወጪ ነው አንድ ላይ ተደምሮ እዚ ጋ መቶ ብር የመጣው እንጂ በአንዴ 2270 ብር አውጥታችሁ አይደለም ሁሉ ነገር ይግባልኝ ማለት የሚቻለው ያ ማለት መኖ ሂደት አለው እንዲሁም ደግሞ እነዚህ ክትባት ያልናቸው ቫይታሚን ያላቸው መድኃኒቶች ያልናቸው ለዶሮች እንክብካቤ ወይም ደግሞ የተለያዩ ወጮች የምናወጣባቸው መንገዶች አሉ እነሱ ተደማምረው ነው በጊዜ ሂደት የሚወጣ ብቻ ነው ስለዚህ ይንን ማስገባት አስፈላጊ ነው ሌላው የቤት ኪራይ አስቀምጭላችኋለኝ ብያችኋለኝ ወደ ገቢውን እንመለስ ገቢውን በተመለከተ ሰላሳ እንቁላል በቀን ብታገኙ ያ ማለት ከዚህም ወረድ ሊ ይችላል ከግምት ውስጥ ማስገባት ያለባችሁ ምናልባት 4240 እንቁላል ድረስ ልታገኙ ይችላላችሁ አንደኛ ሞርታሊቲ ሬት አለ ሁለተኛ ደግሞ በተለይ ከመኖ ኳሊቲ ጋር ተያይዞ የሚመጡ ችግሮች አሉ እነዚህን ከግምት ውስጥ ማስገባት አስፈላጊ ነው ማለት ነው ሌላው በወር 1290 እንቁላል ድረስ ትሰበስባላችሁ ያ ማለት አሁን ባለው ገበያ ስድስት ብር ከ7 ሳንቲም እንቁላል እየተሸጠ ነው 8640 ብር ድረስ ጠቅላላ ሽያጭ ይኖራችኋል አልተጣራም ስናጣራው ወዴት ይመጣል 120 ግራም አንድ ዶሮ የምትመገብ ከሆነ በወር 500ዎቹ 18 ኩንታል ይመገባሉ 18 ኩንታል ከተመገቡ በኋላ ወጫቸው ስንት ይሆናል 2095 ብር የእንቁላል ጣይማን እየተሸጠን ያለው በአሬጅ ከዛም እስከ 300 የሚደርስ አለ 53100 ብር ድረስ ጠቅላላ የመኖ ውጭ ይኖርባቸዋል ማለት ነው የእንቁላልጣይ ገታች ገዝታችሁ ነው አንድ ዶሮ የምትመገብ ከሆነ 500ዎቹ ዶሮዎች ምናልባት የሚሞቱት ካለ ከቁጥር ይቀነሳል ማለት ነው ስለዚህ ከዚህ አንጻር ማወቅ ይኖርባቸኋል 53100 ብር ድረስ የመኑ ታወጣላችሁ የሰራተኛ 3000 ብር የውሃ 500 ብር የማብራ 300 ብር የቤኪራ 50 ብር እና የተለያዩ ወጮች 50 ብር ይላቸኋል ይሄ የተለያዩ ወጮች ሊወጣም ላይወጣም የሚችል ነው ስለዚህ እንደናንተ አጠቃቀም እንደናንተ የእውቀት ደረጃ የሚወሰን ነው ስለዚህ ከዚ አንጻር ማወቅ አለባችሁ አጠቃላይ 86430 ብር ነበር ጠቅላላ ሽያጫችሁ ወጫችሁ ደግሞ 6420 ብር ነው 22230 ብር ድረስ ገቢ ታገኛላችሁ ማለት የተጣራ ነው ያ ማለት ወሩን ቡሉ ወይም 16 ወር 14 ወር ይህንን ተከታታይ ገንዘብ ታገኛላችሁ ማለት አይደለም ይህንን ማስገባት አለባችሁ ስለዚህ ከዚህ አንጻር እንደየ ጤንነት እንደየዶሮቻችሁ የፕሮዳክት ሬት እንዲሁም ደግሞ እንደናንተ የውቀት ደረጃ እንደናንተ የማርኬት ሴግመንት ይለያያል ስለዚህ ማርኬታችሁን በደንብ ልታስቡበት ይገባል ዘላችሁ ዶር እርባታ ላይ ገብታችሁ መውጫው እንዳይጠፋችሁ በኋላ ላይ ስለዚህ ለማስፈራራት ሳይሆን ብዙ ዶር እርቢዎች የእርባታውን ስም የሚያጠፉ በእንደዚህ አይነት ነው ትንሽ ገንዘብ እያያዙ እየገቡ ከዚም መውጫው ይጠፋችኋል ቸኩሎ እየገቡ መውጫው ይጠፋችኋል ስለዚህ ረገብ ብላችሁ መጀመሪያ ያስቡበት እርባታው ውደዱት መጀመሪያ ስራውን ውደዱት ዶሮቻችሁን ውደዷቸው ቻሌንጅ ውደዱት ጠብቁት ወይም ደግሞ ይሄ ቻሌንጅ እንደሚኖር አልፈዋለው እጋፈጠዋለው የሚል መንፈስ ሊኖራቸው ይገባል ሌላው ደግሞ ትዕግስት ሊኖራቸው ይገባል ታታሪነት ሊኖራቸው ይገባል እውቀት ሊኖራቸው ይገባል ልምድ ሊኖራቸው ይገባል ያ ማለት ወይ እውቀት ወይ ልምድ ሊኖራቸው ከሁለት በአንዱ ሊኖራቸው ይገባል ስለዚህ ከዚህ አንፃር። ወደ እርባታው ከመግባታችሁ በፊት ቆም ብላችሁ አስባችሁ ምን ያክል ገንዘብ የት ቦታ መስራት እችላለሁ ማርኬቱን እንዴት አገኘዋለው የሚለውን ያ ማለት ማርኬት እያልኳችሁ ያለሁት እንቁላል የሚገዛችሁ ታጣላችሁ እያልኳችሁ አይደለም ግን የሚገዟችሁ በወረደ ዋጋ ስለሆነ ትርፋ ማትሆኑ ስለዚህ ማርኬት ምለው ምንድን የተሻሉ ቦታዎችን ማቅረብ እችላለሁ ወይ ተንቀሳቀሽ የት ሊሄድ ይችላለው ወይም ደግሞ የት የተሻለ ሳንቲም ላያገኝ የሚለውን ጭንቅላታችሁ ማሰራት ይኖርባቸዋል ካልሆነ ግን ልክ እንደ ሌሎቹ ዶሮ አርቢዎች እየሸጣችሁ የሚሰጧችሁን ገንዘብ እየተቀበላችሁ አማራጭ የላችሁም እነሱን ነው የምትጠብቁት ስለዚህ ከዚህ አንጻር ነው እንጂ ገዢ የለም ወይም ደግሞ ገዢ ታጣላችሁ ማለት አይደለም ያ ገዢ በጣም በሽ ነው ቤታችሁን አንኳክቶ ጠይቀው ነው የሚገዟችሁ ነገር ግን የሚገዟችሁ እንዴት ነው በወረደ ዋጋ ወይም ደግሞ መታው እርባታችሁ ድረስ ስለተቀበሏችሁ በወረደ ዋጋ እናንተስ ወደ ዋናው ቦታ ብትሄዱ ምን ያክል ሳንቲም ትታተፉ ይችላላችሁ የሚለውን ከግምቱ አስገብታችሁ መንቀሳቀስ ይኖርባችኋል ለዛሬ ይዤላችሁ የመጣወት ሀሳቤ ንንመስል ነበረ ስለተከታታላችሁ ጅጉር አመሰግናለሁ በቀጣይ ስክንገናኝ ሰላም